ነገራችን ልዩ የሆነ ቀን ነው ምክንያቱ ደግሞ ሁለት ታላላቅ እግዚአብሔር ሰዎች እንደ እግዚአብሔር ፍቃድ በአንድ ቀን ወደዚህ ምድር የመጡበት ወይም የተወለዱበት ቀን ነው ነቢያቶች ለሰዎች እንዲሁም ለቤተክርስቲያን የተሰጡ የእግዚአብሔር ስጦታዎች ናቸው መጽሐፍ ቅዱሳችን በኤፌሶን ምዕራፍ 4 ቁጥር 8 ሲናገር እንዲህ ይላል ስለዚህ ወደ ላይ በወጣ ጊዜ ምርኩም ማረከ ለሰዎችም ስጦታን ሰጠ ይላል ወርድ ብሎ ደግሞ ቁጥር 11 ላይ እነርሱ አንዳንዶች ሐዋርያት ሌሎችም ነቢያት ሌሎችም ወንጌል ሰባኪዎች ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል ዛሬ የእግዚአብሔር ሰው ነቢይ ደረሰና የእግዚአብሔር ሴት ነቢይት ሳራ በአንድ ቀን ልደታቸውን እያከበሩ ነው የእግዚአብሔርን ሰዎች እንኳን ተወለዳችሁ ማለት ለምትፈልጉ ቅዱሳን አጭር የጽሑፍ መልእክት ለመላክ በስክሪኑ ስር ያሉትን ስልክ ቁጥሮች መጠቀም ትችላላችሁ